በፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። ብፁዕ አባታችን አቡነ ቴዎፍሎስ እሳቸው እንዲጋብዙልኝ የምጋብዘው መልአከ ገነት መምህር በቀለ ዘውዴ ነው። ብፁዕ አባታችን አቡነ ቴዎፍሎስ በብፁዕነቶ የለመለመ አባታዊ በረከቶን ትምርቶን እንዲያስተላልፉ ከእግረ መስቀሉ ስር ዝቅ ብዬ በትህትና ጠይቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ ሊቀ ተጓሃን ባህታዊ ገብረ መስቀል፣ የተከበሩ መልአከ ጸሐይ አባ ተክለ ሃይማኖት የዚህ ታላቅ ገዳም አስተዳዳሪ፣ የተከበራችሁና የተወደዳችሁ ምእመናንና ምእመናት፣ በጠቅላላ ማህበረ ካህናት ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በኦርቶዶክሳዊ ተዋህዶ ቅድስት ቤተ ክርስቲያን ሥርዓት መሠረት እስከ ባለ 50 ድረስ እስከ ጳራቅሊጦስ ድረስ ቤተ ክርስቲያን የክርስቶስን ትንሣኤ የምታውጅበት፣ የምትሰብክበት፣ የምታመሰጥርበት ወቅት ስለሆነ ጠቅላላ ኦርቶዶክሳውያን የሆኑ የአብያተ ክርስቲያናት በጠቅላላ በዚህ ወቅት ሰላምታ መለዋወጫቸው ክርስቶስ ተነስቷል የሚል ነው እና አዎን ተነስቷል ብለው መልስ ይሰጣሉ። ና ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ፊልጵስዩስ 3 ቁጥር 10 አጠር ላሉ ደቂቃዎች ከኔ ጋር አብረን እንቆያለን። ዋና የዛሬው የትምህርቱ መነሻችን የምናደርገው የትንሣኤውን ኃይል ማወቅ የሚል ነው። ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች ሲጽፍ እርሱንና የትንሣኤውን ኃይል እንዳውቅ ይላል። የትንሣኤው ኃይል ምንድን ነው? እመኛለሁ አለ። ሰው በዚህ ምድር ላይ ሲኖር ብዙ ለማወቅ የሚጓጓበት ብዙ ነገር አለ። ብዙ የሚያጓጓው ነገር አለ ለማወቅ። የተማሩት ከተማሩት በላይ ሌላ ውስጥ ገብተው ሌላ ጥበብ ለመፍጠር፣ ልዩ ነገሮችን ለማመስጠር ይደክማሉ። ያልተማረው ለመማር፣ ያላወቀው ለማወቅ። ነገር ግን ደግሞ ያለው እውቀት ስለማይበቃ አሁንም ቢሆን ለማወቅ ያለማቋረጥ የሰው ልጅ ይደክማል። ለዚህም ነው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች ሲጽፍ መቼም ቢሆን አይሁዳውያን ምልክትን ይሻሉ፣ ግሪካውያን ጥበብን ይመኛሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው እና አይሁዳውያን ሁልጊዜ ባህሪያቸው፣ ምኞታቸው ልዩ ልዩ ታምራትን ማየት ነው። ታምራት ሲገለጥ፣ ታምራት ሲደረጉ ማየት ነው። ግሪካውያን ደግሞ ዛሬም ነገም ከዚያም በኋላ በልዩ ልዩ ጥበባት ራሳቸውን ማሳደግ ነው። የኛ ግን ከዚያ የተለየ ነው። ምንድነው ያለው ቅዱስ ጳውሎስ? የተሰቀለውን ክርስቶስን እንሰብካለን አለ። የተሰቀለው። ለዚህ ነው የትንሣኤውን ኃይል አውቅ ዘንድ እመኛለሁ ያለው። የትንሣኤውን ኃይል አውቅ ዘንድ እመኛለሁ። የትንሣኤውን ኃይል ስናውቅ በዓለም ላይ ያለውን ነገር እንድንተው ያደርጋል። ዘላለማዊ ሕይወት እንዳለን፣ ይህ ያለንበት ጊዜያዊ እንደሆነ እንረዳለን። ከሞት በኋላ ያለው ሕይወት ከዚህ የተሻለ እንደሆነ
እንረዳለን ማለት ነው። የትንሣኤውን ኃይል ስናውቅ እና እንግዲህ ክርስቶስ ከክርስቶስ ጋር ቅዱስ ጳውሎስ በዚህ ምድር ላይ ካገኘውና ካለው ዕውቀት ይልቅ የክርስቶስን ትንሣኤና ኃይል ማወቅ በክርስቶስ መከራና ሞት መተባበር የሕይወት ዋና ነገር እንደሆነ ወደ ፊልጵስዩስ ሰዎች በጻፈው መልእክት ላይ ተረድተናል። የቅዱስ ጳውሎስ መልእክት ዋና ዓላማው በእምነት እርሱን የሚመስሉና በእርሱ ስብከት ከአምልኮተ ጣዖት እና ከአሕዛብነት ባህሪ የእግዚአብሔር ወልድ የኢየሱስ ክርስቶስን ሰው የመሆን ምስጢር የተረዱትን ለመረዳትና በዚያ መንፈስ ለመመላለስ ስለሚወድ ነው። የትንሣኤው ኃይል እነሆ አይሁዳውያን በገንዘብ ገዝተው እንዲዋሹ ያደረጉትን ውሸት ያጠፋ ነው። የትንሣኤው ኃይል መጀመሪያ ሰቀሉት። ከሰቀሉት በኋላ ምንድን ነው ያለው? ተነሳ አይደለ? ከሞት ሞተ፣ ተሰቀለ፣ ሞተ፣ ከዚያ በኋላ ተነሳ። ማርያም መግደላዊትና ሌሎችም ቅዱሳት አንስት ወደ መቃብሩ እየገሰገሱ ሲሄዱ ድንጋዩን ከመቃብሩ ማን ይከፍትልናል? ማን ያነሳልናል? እያሉ እየተጨነቁ ሲሄዱ መቃብሩ ተከፍቷል። ድንጋዩ ተነስቷል። በግራና በራስጌና በግርጌ ልዩ አይተዋቸው የማያውቁ ልዩ ፍጥረታት አሉ፣ ነጫጭ ልብስ የለበሱ። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ተነስቷል፣ ከዚህ የለም አሏቸው። ያንን ስብከት ይዘው ወደ ቅዱስ ጴጥሮስና ሌሎች ሐዋርያት ሄዱ፣ የክርስቶስን መነሳት ለመስበክ። ዛሬ ዓለም በሰለጠነ መሳሪያ እየተጠቀመ የሰጠውን አገልግሎት በዚያን ሰዓት መሳሪያ ባልነበረበት፣ የስልክ አገልግሎት ባልነበረበት፣ ፖስታ መላላክ በማይቻልበት፣ ስልክ መደወል በማይቻልበት፣ ኢንተርኔት ባልነበረበት፣ አሁን የሰለጠኑ የሰው ልጅ መገልገያ የሆኑ ነገሮች ሁሉ ባልተፈጠሩበት ሰዓት ቅዱሳት አንስት ያዩት ምስጢር ምን ሆነ? ዓለምን አዳረሰው። ለምን? የትንሣኤ ኃይል ከምንም በላይ ስለሆነ። ለዚህ ነው ቅዱስ ጳውሎስ የትንሣኤውን ኃይል አውቅ ዘንድ እመኛለሁ ያለው። ኃይሉ ምን ያህል ከባድ እንደሆነ ድንጋዩን የፈነቀለ መቃብሮ ላይ የተገጠመው ድንጋይ በኃይልም በብዛትም ታዋቂ የሆኑ ሰዎች ሊያንቀሳቅሱት የማይችሉት ድንጋይ ነው። በጣም ከባድ የተባለ ከተነሳ በኋላስ ቅዱሳት አንስት ተነስተዋል ብለው ከሰበኩ በኋላ መቃብሩን ይጠብቁ የነበሩ መቃብር ጠባቂዎች ወደ ጌቶቻቸው ሄደው ተነስቷል የለም ሲሉ፣ ይህንን አዋጅ ሲያውጁ ምን አሏቸው? የለም ተነስቷል አትበሉ፣ ገንዘብ እንሰጣቸዋለን እና ባለቆቻችሁም ከእኛ በላይ ባሉት ባለቆቻችሁም ዘንድ ቅጣት እንዳይደርስባችሁ እናደርጋለን፣ ከቅጣት እናድናቸዋለን። ነገር ግን አንድ ነገር እንድትሉ ቃል ግቡ፣ ገንዘብ ይሄው እናንተ የምታደርጉት ተኝተን ሳለ ደቀ መዛሙርቱ ሌሊት መጥተው ምን በሉ? ምን አሉ? ሰረቁት በሉ። ገንዘብ ተከፈላቸው። የታዘዙትን መልእክት መናገር ጀመሩ፣ አወጁ። ከነሱ ግን አላለፈም። ከጥቂት ሰዎች ውጭ ያ መልእክት አልደረሰም። እኛ ተኝተን ሳለ ሌሊት ደቀ መዛሙርቱ መጡና ሰርቀው ወሰዱት አሉ። እንዴ ተኝታችሁ ሳላችሁ ደቀ መዛሙርቱ መስረቃቸውን እንዴት አወቃችሁ አሉ። እንዲያው ተኝቶ ያለ ሰው እንዴት ያውቃል? ካወቃችሁስ ሰርቀው እስከሚወስዱት ድረስ ለምን ዝም አላችኋል? እዳው ወደ ራሳቸው መጣ። አያቸው የትንሣኤ ኃይል ራሳቸውን ለማዳን የክርስቶስን ትንሣኤ ለመሸፈን መግረፋቸው፣ መስቀላቸው፣ መቅበራቸው ሳይቀር አሁንም ከሞት በኋላ ባለው የትንሣኤውን ኃይል በዓለም ላይ እንዳይሰበክ ለማድረግ ጠላት በብዙ መንገድ ተፈላስፎ ብዙ ነገሮችን ማስወራት ጀምሮ ነበር። ነገር ግን
የማን ነው ዛሬ ባለም ላይ ጎልቶ የሚታየው? ባይሁድ ምክር መቃብር ጠባቂዎች የተናገሩት ወይስ እነ ማርያም መግደላዊት ከመቃብር ውስጥ ባሉት መላእክት ተነስተዋል? ከዚህ የለም። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ተነስተዋል ከዚህ የለም ተብሎ የተነገረው ነው? በመቃብር ጠባቂዎች ደቀ መዛሙርቱ ሰረቁት ተብሎ የተነገረው ዛሬ ባለም ላይ እየተሰበከ ያለው? አያችሁ የትንሳኤው ኃይል ምንም ቢሆን እውነት የጊዜ ጉዳይ ካልሆነ በስተቀር እውነትነቱን አይለቅ። እውነት ራሷን አደብቅ። እውነት ነፃ ያወጣቸዋል ያለው ክርስቶስ። የትንሳኤው ኃይል የተገጠመውን ድንጋይ ያንከባለለ፣ የትንሳኤው ኃይል የአይሁድን ምክር ያጠፋ፣ የትንሳኤው ኃይል ሞትን ከነ መቃብሩ፣ ኃጢአትን ከነ ባለቤቱ የደመሰሰ፣ ዘበሞቱ ደምሰሶ ለሞት፣ ዘበሞቱ ደምሰሶ ለሞት፣ በሞቱ ሞትን አጠፋው። ምናልባት ዛሬ ለሚወዷቸው ብዙ ሰዎች ከአካላቸው ቀንሰው ሊሰጡ ይችላሉ፣ መሞት ግን አይችሉ። ምናልባት ኩላሊት ለሚያስፈልገው ኩላሊት፣ ደም ለሚያስፈልገው ደም መስጠት ይቻላል። ነገር ግን ሕይወትን አሳልፎ መስጠት አይቻልም። ክርስቶስ ግን እግዚአብሔር ወልድ እግዚአብሔር ዓለሙን እንዲሁ ወዶታል አንደኛ ልጁን እስከሚሰጥ ድረስ ነው ያለው። እስመ አፍቅሮ ለዓለም ወመጠወ ወልዶ ዋሃደ፣ አንደኛ ልጁን አሳልፎ ሰጥቷል። እንደዚህ ነው እግዚአብሔር ለእኛ ያሳየን ፍቅር እስከ መቃብር ድረስ ነው። ዛሬ የኛ ሕይወት ከመቃብር በላይ በአዳም ኃጢአት ምክንያት እስከ ደመ ክርስቶስ እስከ ቀራንዮ ድረስ እስከ ትንሣኤ ድረስ ኃይል የነበረው ዲያብሎስ ተደምስሶ መቃብር ተሽሮ የውርስ ኃጢአት ተወግዶ የዘላለም ሕይወት የተሰበከው ትንሣኤ የታወጀው ነፃነት በዓለም ላይ የታወጀው በነፃነት ልንኖር ክርስቶስ ነፃ ወጣን ብሎ ቅዱስ ጳውሎስ ወደ ገላትያ ሰዎች በጻፈው የመሰከረው የትንሣኤው ኃይል ነፃ ይወጣንበት ነው። የትንሣኤው ኃይል የዘላለም ሕይወት የተሰበከበት ነው። በእኔ የሚያምን ቢሞትም እንኳ ለዘላለም ሕያው ነው ተብሎ የተሰበከው ቃል እውነት የሆነበት ነው። የትንሣኤው ኃይል ሰውንና እግዚአብሔርን ያስታረቀ ነው። የትንሣኤው ኃይል ሰላምን ያወጀ ነው። ሰላም ለእናንተ ይሁን ተብሎ የተሰበከው ከትንሣኤ በኋላ ነው። ሐዋርያት በዝግ ቤት እያሉ ገና በመንፈስ ቅዱስ ኃይል ስላልተመለወጠ ሕይወታቸው የሚሰጣቸውን መልእክት ወደ ዓለም ይዘው ለመሄድ በዝግጅት ላይ እያሉ በፍርሃትና በዝግ ቤት በነበሩበት ሰዓት በተዘጋ ቤት ገብቶ ምንድን ነው ያላቸው? ከትንሣኤ በኋላ ሰላም ለእናንተ ይሁን። የትንሣኤው ኃይል ሰላም የተሰበከበት ነው። ሰላም ለእናንተ ይሁን። ያ ሰላም ደግሞ ዓለም ከሚሰጠው የተለየ ሰላም ነው። ክርስቶስ የሰበከው ሰላም፣ ክርስቶስ የሚሰጠን የሰጠን ሰላም፣ ዓለም ከሚሰጠን ሰላም የተለየ ነው። በዓለም ላይ የምናገኘው ሰላም በገንዘብ የምናገኘው ደስታና ሰላም ሊኖር ይችላል። ከወገኖች የምናገኘው ደስታና ሰላም ሊኖር ይችላል። በጊዜያዊ ጥቅሞች የምናገኘው ደስታና ሰላም ሊኖር ይችላል። ያ ግን ጊዜያዊ ነው፣ ያልፋል። የተወሰነ ጊዜ ነው አብሮን ከኛ ጋር የሚቆይ። እግዚአብሔር የሰጠን ሰላም ሰላም ለእናንተ ይሁን ተብሎ የተሰበከው ከትንሣኤው በኋላ በትንሣኤው ኃይል የተሰበከው ሰላም ግን እነሆ ዘላለማዊ ነው። ስለዚህ ያ ሰላም ለኢትዮጵያ ያስፈልጋታል። ያ ሰላም ለእያንዳንዳችን ያስፈልጋል። ዛሬ ሀገራችን ኢትዮጵያ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያለው ተባብሮ ተከባብሮ ጠላትን ድል አድርጎ ፋሽስትን፣ ዮዲትን፣ ግራኝ መሐመድን ከዚያም በየጊዜው የሚነሱ ጥቃቅን ጠላቶችን ድል አድርገው ወገኖቻችን የኖሩት
ክርስቶስ የሰበከው ሰላም ከነሱ ጋር ስለነበረ ለዚያ ሰላም ቅድሚያ ስለሰጡ ሀገርንም ታሪክንም ወገንንም አስከብረው አልፈዋል። ዛሬስ አድዋ ላይ የሞቱለት ወገኖቻችን የሞቱላት ኢትዮጵያን ዛሬ ለማፍረስ እየተሯሯጡ ወገኖቻቸውን እየገደሉ ደም እያፈሰሱ ያሉ ስንቶች ናቸው? እውነት በኢትዮጵያ ላይ ይሄ ይደረጋል? 40 አመት ዮዲት ጉዲት የተባለች የኢትዮጵያ ጠላት ንዋየ ቅድሳትን ገዳማትን ታቦታትን ጠቅላላ የኦርቶዶክስ ተዋህዶ ቤተክርስቲያንን በመከራ ውስጥ እንድታልፍ አድርጋ ነበር። ያ መከራ አለፈ፣ ቤተክርስቲያን አለች። አሁን ደግሞ በተመሳሳይ ሁኔታ አብያተ ክርስቲያናትን የሚያቃጥሉ ንዋየ ቅድሳትን ታሪክን የሚያጠፉ የወዲት ጉዱት ልጆች ተነስተዋል። በሀገራችን በኢትዮጵያ ላይ የወዲት ጉዱት ልጆች ተነስተዋል። ግራይ መሐመድ 15 አመታት ክርስቲያን የሚለው ስም በኢትዮጵያ ላይ እንዲጠፋ በያዘው አላማና መሳሪያ ክርስቲያኖችን ገሏል፣ ተገደው እንዲሰልሙ አድርጓል፣ አብያተ ክርስቲያናትን ደምስሷል፣ ንዋየ ቅድሳትን አቃጥሏል። ነገር ግን ከ15 አመት በኋላ የኢትዮጵያ ታሪክና ገዳማት እንደገና ታድሰዋል። ክርስቲያንና ምስማር አንድ ነው። ምስማር እየመቱት ሲሄድ ምን እየጠበቀ ነው አይደለም? ይሄድ ሲመቱት እየጠበቀ ነው የሚሄድ፣ እየላላ አይደለም። ሲመቱት ወደ ውስጥ እየጠበቀ ነው የሚሄድ። ክርስቲያኖችም ፈተና ሲያጸኑባቸው እየባሱ ያደጉ የመከራ የፈተና እምነት ስለሆነ እምነታችን አልጋ ባልጋ ላይ ስላልሆነ እያደጉ ነው የሚሄዱ፣ እየበዙ ነው የሚሄዱ። ያማ ባይሆን ዛሬኛ የለንም። በመጀመሪያው ምዕት ዓመት የነበሩ ክርስቲያኖች ከአምልኮተ ጣዖት ጋር ከነገስታቱ ጋር ካላውያን ጋር ከተለያዩ ነገሮች ጋር ፈተና ደርሶባቸዋል፣ ተዋግተዋል። ያንን አልፈው የሞተው ሙቶ ዛሬ እነሆ ክርስትና በዓለም ላይ ሰፊውን ቦታ ይዟል። ስለዚህ ሀገራችን ኢትዮጵያ ዛሬ ፈተናዋ ያ በመጀመሪያው ዓመት በክርስቲያኖች ላይ እየተደረገ የነበረው ፈተና ነው ያለ። ዛሬ ማተብ ያሰሩ ኦርቶዶክሳውያን እየተለዩ የሚገደሉባት ሀገር፣ ኢትዮጵያ ብሎ የሚጠራ ሰው በኢትዮጵያ እንዳይኖር እየተፈለገ የሚገደልባት ሀገር፣ በጠቅላላ በምዕራብ በምስራቅ በሰሜን በደቡብ በተለያዩ አቅጣጫ ያሉ ኢትዮጵያውያን አገራችን ብለው እንዳይኖሩ መዋቅር ተዘርግቶ ኢትዮጵያ ዛሬ በሞትና በሕይወት መካከል ያለች የኢትዮጵያን ትንሣኤ እግዚአብሔር ያሳየን። ተወደዳችሁና የተከበራችሁ ኦርቶዶክሳውያን ይህ ዘመን እንዲያልፍ ጸልዩ። እንደዚህ አምሮብን የምናስቀድሰው እንደዚህ አምሮብን በሰላም ቁጭ ብለን የምንማረው ደስታውን በደስታነቱ መከራውን በመከራነቱ የምናሳልፈው አገር ሰላም ስለሆነች ነው። አባቶቻችን እናት አባት ቢሞት በአገር ይለቀሳል፣ አገር የሞተች ዕለት በወዴት ይደረሳል ብለዋል። ስለዚህ ለደስታም ለመከራም ለማግኘትም ለማጣትም አገር ታስፈልጋለች። ስለ ሀገራችን ጸልዩ። እግዚአብሔር የሀገራችንና የኦርቶዶክሳዊ ተዋህዶ ቤተክርስቲያናችን ጠላት የሆኑትን ያዝልን፣ ልባቸውን ወደ ንስሐ ይመልስልን። ሁላችሁንም ለዚህ ዕለት ለዚህ ሰዓት ያደረሰ ለዓመቱ በሰላም ያድርሳችሁ። የቅድስተ ቅዱሳን ድንግል ማርያም አማላጅነት፣ የመላእክት ተራዳይነት፣ የነቢያት የሐዋርያት የጻድቃን የሰማዕታት አማላጅነትና ጠባቂነት ከእናንተ ጋር ይሁን። ይህንን ቦታ እዚህ ያደረሰ አምላክ አሁን በትልቁ ተሰርቶ ለወደፊት ካቴድራሉ ሲመረቅ ደርሳችሁ የደስታው ተካፋይ እንድትሆኑ እመኛለሁ። ሊቀ ትጉሃንና መላከ ፀሐይ የዚህ ቤተ ክርስቲያን አገልጋዳም አገልጋይ የሆኑትን ሁሉ እግዚአብሔር ይጠብቃቸው ይባርካቸው፣ ለዓመቱ በሰላም ያድርሰን። በዚህ አጭር ሰዓት ውስጣችን ገብቶ ህሊናችንን የሚያረሰርስ
ወንጌለ መንግስቱን መገበውናልና ቃለ ህይወት ያሰማልን። እንደዚህ አይነት በተመስጦ ወቅቱንም መመናኑንም በማጽናና ተዋራ ያገልግሉት በመስጠት እዛ ባሉበት ሀገረ ስብከት ብዙ መመናን እየጓጉ ያሉ ሲሄ የሚጽናናውን ህዝብ ዞረን እናጽናና መሃሉ ዳሩ ሲፈታ መሃሉ ዳር ይሆናል በሚል ከሌላ ሁሉ ፕሮግራም ቅድሚያ ሰጥተው ገጠሪቱን ቤተክርስቲያን በችግር እየተቆራኘች ያለችውን አጽናንተውልናልና እግዚአብሔር አምላክ እንደርሱ አይነት አባት አያሳጣን ቃለ ህይወት ያሰማልን። መካን ይቀድሶ ለሰብ ሰብ ይቀድሶ ለመካን። ይህ ቦታ እንግዲህ ብዙ ፈተና የነበረበት በሊቀ ትጉሃን ከስራት ጀምሮ ብዙ እንክርት ብዙ መከራ እኛም ራሳችን እንድንጠራጠራቸው እየተፈተኑ ብዙ አልፈው ቀኗ ስትደርስ ጊዜው ሲደርስ እግዚአብሔር ፈቃዱ እቅዱ ሲሞላ ዛሬ ጽላት ገብቶ እሳቸውም ይሄን ሳታሳየኝ ፈጣሪ አትሸኘኝ ጥሪ በመካከለኛ ወድሜም በእድሜ ባለጸግነትም ይመጣል ይሄን ሳላይ ህዝቤን ሳላጽናና ይህ ቦታ ታቦት ገብቶበት ፈጣሪ ሳይመሰገን ብለው ሲያለቅሱ ሲማጸኑ ነበር። ይኸውና እግዚአብሔር ፈቃዱ ሆኖ የሚታዘዟቸው አባት ቀልጣፋ አባት ምእመናኑም የሚያደምጧቸው በአንድ ልብ ሆነው የሚያገለግሉ ምእመናን በረከት የሚጓጓ የሚፈልግ ህዝብ በመሆኑ ለዚህ ደርሷልና ሊቀ ትጉሃን የድካሙን ዋጋ ሰማያዊ ዋጋ በምድር ቀድሞ አግኝተዋል። ቀሪውንም ሐሳቦን እግዚአብሔር ያሳካልዎት ነው ምንለው። እግዚአብሔር በአገልግሎት ላይ አገልግሎት ነው። አሁን እርሶ ሌላ የሚፈልጉት ነገር የለም። ሀብት አይፈልጉም። ፈጣሪ ማመስገን ነው። ወንጌላዊነቱን አቅም በፈቀደ መልኩ እየታሰሩም እየተገረፉም እየጎበጡም እየቀኑም እዚህ ደርሰዋልና ከዚህ የበለጠ ዋጋ የለም። ሌሎች ይህን አላዩትም። በረከቱን ጸጋውን እግዚአብሔር ያብዛልን። በጣም ከልብ አመሰግናለሁ። እመቤት የተጠብቀው አሳቦትን ታሳካለሁ። እግዚአብሔር ይስጥልኝ። አሁን መላከ ፀሐይ ቆሞስ አባ ተክለ ሃይማኖት አመስግነው ወደ ቅዳሴው ፍጻሜ እንዲደርስ አመሰግናለሁ። ብፁዕ አባታችን አቡነ ቴዎፍሎስ የሰሜን አሜሪካ የካሊፎርኒያና የኔቫዳ ሊቀ ጳጳስ የቅዱስ ሲኖዶስ አባል ክቡራን የገዳማትና የአድባራት አስተዳዳሪዎች አበው መነኮሳት ሊቃውንተ ቤተ ክርስቲያን መምህራን ካህናት ወንድሞች ዲያቆናት አባቶች እናቶች ወንድሞች እህቶች ሁላችሁ እንደምን አደራችሁ እንደምን ቆያችሁ አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኔ ደስታን ለመግለጽ እንጂ አላቆያችሁም። ብፁዕ አባታችን ፕሮግራም ስላላቸው ፕሮግራማቸው ደግሞ ምክንያቱ ቅድም የመጥበት የኢትዮጵያን ህዝብ ለማገልገል ወሳኝ በሆነ ሰዓት ማስተማር በሚገባበት ሰዓት ማጽናናት በሚገባበት ሰዓት እኔ ያለሁበት ቦታ እኔ እዚህ ያሉ ምእመናን ይበቁኛል እነዚህ ያሉ ምእመናን ብቻ ማስተማር አለብኝ ሳይሉ እየተቸገሩ ያሉ አባት የሚያስፈልጋቸው የአባት በረከት እናፈቃቸው ሰላምን ያጡ እነሱን እጄ ማጽናናት አለብኝ። ሀገረ ስብከቴን ቢሆንም አባትነቴ ለዓለም ሁሉ ነው። የአባቶቻችን ኃላፊነት በክልል በሀገር የተገደበ ሳይሆን ዓለሙን በሙሉ ነው የተሰጣቸውና ይህንን ኃላፊነታቸው ለመወጣት መጥተው በሚዲያ እያየን ነበር። በመቀሌ ሄደው ያደረጉት በመተከል ሄደው ያደረጉት በየቦታው ይሄዱ ብራኪያቸው ገንዘባቸው ምግበ ነፍስም ምግበ ስጋም ሁሉት ማስተባብረው ልጆቻቸውን ሲሰጡ የቆዩ አባታችን ሲያጽናኑ የቆዩ ዛሬ ደግሞ እዚህ ተገኝተው በእውነትኛ እርሶን ለመጥራት እንደሌላው ቦታ የተሟላ የተመቻቸ ነገር አይደለም እዚህ ያለው። ነገር ግን ከዛም የመጡ ዓለማዎት ዝቅ ያሉ ቦታዎችን ለማየት ለማበረታታት አይዛችሁ ለማለት
ኛብጽ አባታችን በዚህ ተገኝተው እንደ አይነት ብራኬት ስትሰጡን ለኛ ስንቅ ነው ብርታት ነው ለሎቹ በቦታ በወንበር እንደዚህ አካባቢ ነገር የሚያዩ ሰዎች ስላሉ እርሶ ግን በታውንም ሳይሆን ዓለማውን በመረዳት ቤተክርስቲያን ነው በማለት ይልቁን ደግሞ እነዚህ ማጽናናት ይገባል በማለት በእውነት እርግጥ ለርሶ ክብር ነው። እኛን ዝቅተኞች ሰዎች መጥተው ሲጎበኙን ክብር ነው። ለኛ ደግሞ የበለጠ ታላቅ ደስታ ነውና እግዚአብሔር ያክብርልን። በእውነት እግዚአብሔር ያክብርልን። እግዚአብሔር ያቆይልን። ዛሬ ደግሞ በዚህ መጣችሁ እናታችን ክዳን ምረትናት ብላችሁ እዚህ መጣችሁ የበረከታ አያችሁ በመምጣታችሁ አባታችን ከርቆ አገር ልጆቻቸውን ለማባረክ የመጡ ቤት ብትሆኑ ብራኪው አይደርሳችሁ። እዚህ መጣችሁ ግን ተባርካችኋልና እግዚአብሔር ይስጥልን። ለጸሎት ተነሱ። የሰማነውን በልቦናችን ያሳድርብን። ከመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳትፈን። በሰላም ደግሞ ለብርሃነ እርገቱ ያድርሰን። አሜን። አቡነ ዘበሰማያት አርነኑ አርስቴክ ሙ ቅድመ እግዚአብሔር አምላክነ በይደብፁ ሊቀ ጳጳስነ ከመ ይባርክን እግዚአብሔር ይባርክን ወይሰ አለነ አቤቱ ሕዝብን አድን ርስትንም ባርክ። አቤቱ ሕዝብን አድን ርስትንም ባርክ። አቤቱ ሕዝብን አድን ርስትንም ባርክ። ጠብቃቸው እስከ ዘላለሙም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚወንካት ቅድስት ቤተ ክርስቲያንን ጠብቃት። ከዚች ቅድስት ቤተ ክርስቲያን መታችሁ ተሰብስባችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም የተቀበላችሁ በቃሉ የተጽናናችሁ በጸሎት የበረታችሁ ላለፈው ይቅር ይበላችሁ ለሚመጣው የሚጠብቃችሁ ሥጋ መለኮት ስለሚሆን ሥጋው የሕግና የሥርዓት ደም ስለሆነ ደሙ የአሸናፊ የእግዚአብሔር የባሕርይ ልጅ በድንግልና ሥጋ በድንግልና ሕሊና ምትምት የምትሆን የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ እኔንና እናንተን ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ እግዚኦ ማረነ ክርስቶስ እንበል። 12 አምላክን ስለወለደች በሁለት ወገን ድንግል ስለምትሆን ስለ ቅድስት ድንግል ማርያም በእንተ ማርያም ማረነ ክርስቶስ እንበል። 12 የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ፍቅር የእግዚአብሔር መንፈስ ቅዱስ አንድነት የቅድስተ ቅዱሳን ድንግል ማርያም አማላጅነት የቅዱሳን መላእክት ተራዳይነት የነቢያት የሐዋርያት የጻድቃንና የሰማዕታት ጸሎትና አማላጅ ከሁላችሁ ጋር ይሁን። የማይሠራ ኃጢአት እግዚአብሔር ይፍታ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር ምስለ ኩልከ ክብርቲ ወበሰላም ስርየተ ይኩነነ ዘተመጣነ ስጋ ከወደ መቃባነ በመንፈስ ንኪድ ኩሉ አይሎ ለጸላኢ ኪሃንስ የፎኩልንም ኩሉ ምግባረ ሰነ ብሩክ ዘወነ ስጋ ቅዱስ ደሞ ክቡረ ጸጋ ነሰነ ወህይወተ ረከብነ
በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘኢመንፈስ ቅዱስ ትኦ በሰላም ሰላም ወደ የቤታችሁ ግቡ። የእግዚአብሔር ሰላም ጸጋና በረከት በእያላችሁበት ይብዛላችሁ። ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን እርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ኢትዮጵያ ቤተ ክርስቲያን። በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ ደብረመዊ ቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተ ክርስቲያን በቱሉ ዲምቱና ዓለም ባንክ በተሰኘው ሰፈር መሃል አካባቢ የሚገኝ ደብር ነው። ደብሩ የተመሰረተው በ2012 ዓመተ ምህረት በግንቦት ወር ሲሆን በአጭር ጊዜ ውስጥ ቤተ ክርስቲያኑ ተገንብቶ አምልኮተ እግዚአብሔር እየተሰጠበት ይገኛል። ለመሆኑ ይህ ቤተ ክርስቲያን ለምስረታ ይበቃ ዘንድ የታለፉ ነገሮች እንዴትስ ይታወሳሉ ለሚለው ጥያቄ መልአከ መዊ መምህር ተቋም ማናስቦ የደብሩ አስተዳዳሪ ይገልጻሉ። ሁላችንም እንደምናውቀው ሁላችሁም እንደምታውቁት አይደለም ቤተ ክርስቲያን የእግዚአብሔር ቤት ይቅርና የሰው ቤት የሚሰራው በእግዚአብሔር ፈቃድ ነው እንጂ በሰው ፈቃድ አይደለም። ስለዚህ እግዚአብሔር ስለፈቀደ እግዚአብሔር ስለወደደ ደሙ ስለነጠበበት በሰዎች ላይ አድሮ እግዚአብሔር ይህንን ቤተ መቅደስ በዚህ ላይ እንዲተከል አድርጓል ማለት ነው። የዚህ ቦታ መገኘት የመጀመሪያው ሐሳብ ጠንሳሽ የሆኑት መላከ ጸሃይ ዘውዱ ሞላ ናቸው። ሐሳቡን የተነሰሱት በ2007 ዓመተ ምህረት መጨረሻ አካባቢ ነው። ሐሳቡን ጠንስሰው ለኛ ለልጆቻቸው አማክረውን እስከ 2008 መስከረም 7 ድረስ በሐሳቡ ላይ ስንመክር ቆይተን መስከረም 7 2008 ዓመተ ምህረት የመጀመሪያውን ስብሰባ አድርገን የተለያዩ ኮሚቴዎችን አዋቅረን ኃላፊነት ሰጥተን ማለት ነው እስከ 2012 ሰኔ 29 ድረስ ስንታገል ቆይተናል። ሰኔ 29 2012 የመጨረሻውን ካርታ የዚህን ቦታ ካርታ በከተማ አስተዳደሩ አማካይነት አግኝተን ይሄው እንደምታዩት ተሰብስበን ምንጸልይበት እግዚአብሔር አምላካችንን ምንማጸንበት ቦታ ሆኗል። ይሄ ቤተ መቅደስ እየተመሰረተው 2007 ጀምሮ ነው ማለት ይቻላል። ምናልባት ቤተ ክርስቲያኑ አይሰራ፣ ቤተ መቅደሱ አይታነጽ፣ አምልኮቱ አይፈጸም ወይ ደግሞ ስብሐተ እግዚአብሔር አይድረስ እንጂ ፈቃዱ የእግዚአብሔር ያን የነበረ ማለት ነው። በዛም ምክንያት በዚህ አካባቢ በሚኖሩ አባቶች እናቶች ካህናት ላይ አድሮ እግዚአብሔር አነሳስቶ ምክንያት ፈጥሮ 2007 ለ2008 አልፎ ማለት ነው 2008 መስከረም 7 ቀን የዚህ አካባቢ ኗሪ ወደፊት ሲገባ ቤቶች ሲሰሩ የከተማው ህብረተሰብ እየፈለሰ ሲመጣ አምልኮት ቦታ ከሌለ ቤተክርስቲያን ቀድማ ቦታ መያዝ አለባት። ህፃናቱ በ40ና በ80 ቀን የሚጠመቁበት፣ ወጣቶቹ በወጣትነት ዘመን ፈጣሪን አስብ ነውና ወደ አልተፈለገ አልቧልታ ቦታ ከሚሄዱ እግዚአብሔርን በመፍራት ሰውን በማክበር በዚህ እንዲኖሩ፣ አረጋውያኑ
ጧት ለኪዳን ቀለቅዳሴ ማታ ለሰርክ ጸሎት እንዲፋጠኑ ቦታው ዙሪያውን በፈጣን መንገድ የተዘጋ ነው። ወደዛ አርሴማም ፈጣን መንገድ እዚህ ጋር አለ። በዚህ ጋር ሙሎደቱ ሊድምቱ ፈጣን መንገድ ዙሪያውን አለ። እዚህ አካባቢ ያምልኮ ቦታ ከሌለ ወደፊት ሰው ይቸገራን በማለት እግዚአብሔር በፈቀደና እግዚአብሔር በወደደ በምእመናንና በካህናት ትብብር መስከረም 7 ቀን ተሰበሰቡ፣ ተወያየን፣ ተነጋገርን ማለት ነው። መላከ ህይወት መምህር ሲሳይ የደብሩ ዋና ቁጥጥር ክፍል ሲሆኑ ያኔ በመስረታው ተሳታፊ ናቸው። ሰማይና ምድርን የፈጠረ እግዚአብሔር ሁሉን ነገር ያደረገ እሱ የተመሰገነ ይሁን። ከመስራቾቹ ውስጥ አንደኛው የደብራችን አስተዳዳሪ መላከ መምህር ተቋም ናቸው። ሁለተኛው መላከ ጸሐይ ዘውዱ የደብራችን ዋና ጸሐፊ እና ደግሞ በመስራች ጉዟችን ስንጓዝ ዋና አስተባባሪ የነበርኩት እኔ መላከ ህይወት መምህር ሲሳይ ባላለው። ይህ ስራ የእግዚአብሔር ስራ ነው። በሰዎች ላይ እግዚአብሔር አድሮ ይሰራልና እዚህ ቦታ ላይ ቦታ ይገኛን ተብሎ ማንም ያሰብ አልነበረም። ፈቃዱ የእግዚአብሔር ስለሆነ ግን በተለያየ ምክንያት እግዚአብሔር በመንፈስ ቅዱስ መነጽርነት በአንድም በሌላም ተገልጾ እዚሁ በእኛ በኮሚቴ ውስጥ ተካተው በምክትል ሊቀመንበርነት ሲያገለግሉ የነበሩ ሰይፈ ጊዮርጊስ የሚባሉ ታላቅ አባት አሉ። እንዲሁም በምክትል በጸሐፊነት ሲያገለግሉ የነበሩ ገብረ ዮሐንስ የምንላቸው ስመ ክርስትናቸው አቶ ተፈሪ የሚባሉ አሉ። እውነት ለመናገር ከሆነ ከአምስት ከስድስት የማይበልጡ ኮሚቴዎች ናቸው ይህንን ሁሉ ስራ የሰሩት። ነገር ግን ከበረከቱ የተሳተፉ ደግሞ ብዙዎች ናቸው። በገንዘባቸው በንብረታቸው ብዙ ያደረጉ ማለት ነው። አቶ ታመነ ኃይሌ የደብሩ ሂሳብ ሹም ናቸው። በ2007 ደብሩን ለመመስረት ሲታሰብ የነበረውንም ያስታውሳሉ። ቆሻሻ የሚደፋበት የነበረ ቦታ ነበረ። ዛሬ ግን እጣኑ የሚጤስበት እጣኑን ለማሽተት ደግሞ ፊታችሁን አዙራችሁ የምትቆሙበት ወደ መንበሩም ደግሞ የምትሳለሙበት ቦታ ሆኗል። እግዚአብሔር የቀደሰው በቅዱሳኑ ያከበረው ቦታ ሆኖ ለዚህ በመብቃታችን እግዚአብሔር አምላክ የተመሰገነ ይሁን። ቤተ ክርስቲያኑን በስፍራው ለመመስረት ኮሚቴ ሆነው የተዋቀሩት አካላት በምን አይነት መልኩ መመስረት አለበት፣ ቀጣይ ስራዎችስ እንዴት መሆን አለባቸው በሚል ውይይት በማድረግ ቦታውን የማመቻቸት ስራ ጀመሩ። ከተወያየና ከተነጋገርን በኋላ እንግዲህ ምን ማድረግ አለብን ሲባል ቅድሚያ ለቤተ ክህነቱ ነበረ መነገር ያለበት። በክፍለ ከተማችን የነበሩት በሰዓቱ መላከ ምሕረት አማ መኳንንት ይባላሉ። ለእሳቸው ይሄ ሀሳብ ሲቀርብ ይህንን ሀሳብ እሳቸውም ቦታውን አይተው መልካም ነው ሲሉ ለሀገረ ስብከቱ ጽፈው ከዛ በኋላ ደረጃ በደረጃ ቤተ ክህነቱም ሀገረ ስብከቱም ጠቅላይ ጽፈት ቤቱም ቅዱስ ፓትርያርክ ጽፈት ቤቱም በመንግስትም ያሉ ተቋማት የሚመለከታቸው ሁሉ በዚህ ሂደት ይሳተፉ ነበረ። እንደ እግዚአብሔር ፈቃድ ነው ሁሉ ነገር የሚሆነው ብያችኋለሁ። 2008 የካቲት 19 ቀን ሰኞ ቀን ነበረ። እንግዲህ ከጉጉታችን ብዛት የተነሳ ካለን ችግር የተነሳ ተሰባስበን ቦታው መንግስት ለምንም ያልያዘው ነፃ ስለነበረ ራሱ እግዚአብሔር አስቀድሞ ያዘጋጀው ያስተካከለው ስለነበረ ሁላችሁም እንደምታውቁት እዚህ አካባቢ በእንዲህ አይነት መልኩ ይህንን ቦታ ስጋው ደግሞ እንዲፈተትበት ሰዎችና እግዚአብሔር እንዲገናኙበት አምልኮት እግዚአብሔር እንዲፈጸምበት እግዚአብሔር ስለፈቀደ ቦታ ነፃ ነበር ከምንም ማለት ነው። እንግዲህ ይሄ ነፃ ስለነበረ በባለሙያዎች ተጠንቶ እዚህ ቦታ ቅድም እንዳልኩት የካቲት 18 እሁድ ቀን በማሽን ተጸርቶ መቃኞ ተሰርቶ በ19 ሰኞ ቅዱስ ገብርኤል ጽላቱ ሊገባ ሲል ያው በተደረገው ነገር ፈቃድ የላችሁም በሚል ያ መቃኞ ለዕለቱ እንዲቆም ተደርጓን ማለት ነው። እንግዲህ ከዛ ከ2008 ጀምሮ እስከ 2012 ድረስ እልህ አስጨራሽ ጉዞ ተጉዘናል ማለት ነው። ከ2008 ዓ.ም ጀምሮ ከነበረው እልህ አስጨራሽ ትግል ውስጥ አንዱ
ያለ ፈቃድ ነው ምስረታው የተከናወነው በሚል ስሜት የአባቶች መታሰር አንዱ መሆኑ ይነገራል። እኛ ስንጋዝ ስንታሰር በጊዜው ማለት ነው አብረው እንደታሰሩም ነበሩ። ከአባቶች መካከል ሁለት 18 ምእመናን ተመርጠን ማለት ነው ጸሎት አድርገን መላድርሰን እግዚአብሔርን ጠይቀን የእግዚአብሔር ፈቃድ ይሁን ብለን ስንለያይ ከዛ ሁሉ ህዝብ 20 ሰው ታስሮ ነበር። ነገር ግን እኛ በሁሉም ነገር እግዚአብሔር ስላለ ታሪክ የሰራ እግዚአብሔር ስለሆነ ደስተኞች ነን። ከዛም አንጻር ነው 3 ወር 4 ወር በማይሞላው ይህን ቤተክርስቲያን የሰራ ነው። እኔ ከሁሉም የሚያስደስተኝ እኛ በውስጡ በትግሉ ውስጥ ማለት ነው ለአምስት አመት ያላነሰ ነው እንግዲህ ስንመላለስ የነበረው ያ አይደለም የደረሰብን ችግር ፈተና መሰላቸት አይደለም እላስ ጨራሽ ነበር ሂደቱ ያ አይደለም የሚያስደስተኝ ዛሬ በዚህ አይነት መልኩ ተሰባስበን ቃለ እግዚአብሔርን መስማታችን የእግዚአብሔር ስም በዚህ ቦታ ላይ መጠራቱ እኛም ደግሞ ስም እግዚአብሔርን ጠርተን እዚህ ቦታ ላይ ተሰባስበን በዚህ አይነት መልኩ መገናኘታችን ነው ትልቁ ደስታዬና ትልቁ እርካታዬ። የመጨረሻው የሆነው ይሄው ነው። መንገድ እግዚአብሔር ነው፣ ህይወት እግዚአብሔር ነው፣ ደጋፊ እግዚአብሔር ነው፣ አልባሽ እግዚአብሔር ነው፣ አጉራሽ እግዚአብሔር ነው፣ ግርማ እግዚአብሔር ነው፣ ሞገስ እግዚአብሔር ነው፣ የባለ ስልጣኑንም ሁሉ ነገር የሚያራራ እግዚአብሔር ነው። በነገሮች ሁሉ እግዚአብሔር እረርቶን ሃይማኖት ተቋማት ብዙ ጊዜ ደብዳቤ ጽፏል። የኢትዮጵያ ሃይማኖት ተቋማት ሀገረ ስብከቱ ብዙ ጊዜ ደብዳቤ ጽፏል። ክፍለ ከተማው ብዙ ጊዜ ደብዳቤ ጽፏል። እንደዚሁም ደግሞ የቅዱስ ፓትርያርኩ ደብዳቤም እንደዚሁ ተጽፏል። ጠቅላይ ቤተ ክህነቱ ብዙ ደብዳቤ ተጽፏል። የተጻፈው ደብዳቤ በሸክም እንኳን አይቻልም ማለት ነው። በተደረገው ነገር ግን እዛ በኋላ ያ መቃኙ እንደቆመ ከቆመ በኋላ ተስፋ ሳንቆርጥ ያካባቢውን ህዝብ ይዘን ማታ ማታ ውዳሴ ማርያም እያደረስን ወንጌል እየተማማር እግዚአብሔርን ክብር እየገለጥን በጸሎን ስንጠይቅ እንግዲህ በዛ ወደፊት ይሰራሉ ህገወጥን ያደርጋሉ በሚል መልኩ እዚህ የተሰበሰቡት ህዝብና ካህናት ወደ ፖሊስ ጣቢያ ትታሰራላችሁ በሚል 20 ሰዎች ታስረው እነዚህ ከነዚህ ከ20ዎቹ ሰዎች መካከል ከኮሚቴም ከሚመናንም ከአባቶችም ከወንድሞችም አለ ቃልቲ ቶታል አካይ በሚገኘው ፍርድ ቤት ለፍርድ ቀርበው ዳኛው በዛ ሰዓት የተሰየመው አንድ ሽብር ለ20 ሰዎች 20 ሽብር አስይዙና በዋስ ውጡ በሚል ያ ሽብር ተከፍሎ ለጊዜው ተወጣ። አማኙ ግን ትልቅ ባለ ተስፋ ስለሆነ እግዚአብሔርን ይዘን አናፍርም ብሎ ሰላመነ። ከዛም በኋላ ከስራቱም በኋላ ደረጃ በደረጃ የመንግስት አካላትን የቤተ ክህነት አካላትንም በተለያየ መልኩ እንዲሁ ሲታገል በሳምንት 3 ቀን ኮመን ነው ማለት ይችላል። በሳምንት 3 ቀን በየቢሮ በዚህ ክፍለ ከተማ በፌደራልም ደረጃ የዚህን ቤተ ክርስቲያን ጉዳይ የማያቅ ማንንም የለም። ሁሉም ደረጃ በደረጃ እንመላለስ እንደቅም እንወጣን ወርድ ነበር። እግዚአብሔርን በጸሎት እንጠይቅ ነበር። ካቅም በላይ ሲሆን ግን ጧፉን ዘቢቡን እጣኑን ገዝተን ለገዳማውያን አባቶች እንደዚሁ አበርክተን በጸሎት እንዲያስቡን እግዚአብሔር እንዲፈቅድ አምልኮት እንዲፈጸም ስጋው ደሙ እንዲፈተት ታቦታቱ በዚህ ቦታ እንዲመጡ አባቶችን በጸሎት እንዲያግዙን ኮሚቴው ጠይቆ ነበር። እነዚህ አባቶችም ያሉት ነገር አለ፣ እናንተ በርቱ፣ እናንተ ጠንክሩ፣ ከበረታችሁ ቤተክርስቲያኑ ይሰራል፣ ቤተክርስቲያኑ መሰራቱ አይቀርም፣ እናንተ ከደከማችሁ ሌሎች ሰዎች ይተክሉታል። ነገር ግን ጉዞው መራር ነው፣ አድካሚ ነው፣ ውጣ ውረድ አለው። ፈቃዱ የእግዚአብሔር ነው። እዛ ቦታ ቤተ መቅደስ መሰራቱ አይቀርም፣ ነገር ግን እንዲሰራ መበርታት፣ በጸሎት በሃይማኖት መድከም ያስፈልጋል እንጂ ቤተክርስቲያኑ መሰራት አይቀርም ብለው ነው የተናገሩት። ለረጅም ዘመናት ለረጅም ጊዜ ፈቃድ አተን ስንንከራተት ከቆየን በኋላ የቀድሞ የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ ናቸው ጉዳዩን አይተው የህዝቡንም ብዛት ስለሚያውቁ ያምልኮ ቦታ ያስፈልጋቸዋል ብለው እንግዲህ ሰኔ 2 ቀን 2012 ካርታው እንዲሰራ በዚህ ቦታ ቤተክርስቲያን እንዲተከል ፈቀዱ ወደዱ። እኛም ከ2007 ዓመት ጀምሮ ድካማችን ውጣ ወረዳችን ልህ አስጨናሽ ጉዞአችን ብዙ ስለነበረ ደስታችን መቆጣጠር አቅቶን ካቅም በላይ በሆነ ደስታ አንዳንድ የደስታ ሲበዛ ምትሉትን ምትናገሩትን ያሳጣልና እግዚአብሔር ፈቅዶ
ሐምሌ ሰኔ ላይ ይህንን ቦታ አግኝተን ከክፍያ ነፃ ተዋዋልን። ካርታውን ወዲያው አሰራን። ሐምሌ 7 ቀን ካርታውን ተሰርቶ በክፍለ ከተማው እንደዚሁ በእጃችን ገባ። ቱሉ ዲምቱ ደብረማዊ ቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተክርስቲያን 6 ወር ባልሞላ ጊዜ ውስጥ በምንመለከተው መልኩ ተሰርቶ ነው ህንፃ ቤተክርስቲያኑ ጥር 19 2013 ዓመተ ምህረት ተመርቆ አገልግሎት መስጠት የጀመረው። አካባቢው ህዝብ እየገባበት የሚገኝ አዲስ መንደር ነው። የተጀመሩ ቤቶች ተጠናቀው ነዋሪ እየገባበት መኖር ሲጀምር ለአምልኮ የቦታው ማነስ ችግር እንዳይፈጥር ተሰግቷል። ደብሩ ለመጀመር ላቀደው ልማትም ጭምር። ስለዚህም መንግስት በፈቀደው ስፍራ አገልግሎት መስጠት ቢቀጥልም በአካባቢው ያለ ስራ የተቀመጡ ባዶ ቦታዎችን በይካተትልን የመጠየቁ ሁኔታ ቀጥሏል። ለአዲስ አበባ መስተዳደር ይካተትልን የሚል ጥያቄ ጠይቀን ይህንን ጥያቄ ተቀብለው ባለሙያ ልከው እንግዲህ ሂደት ላይ ነው ያለው። እዛ መሬት ማናጅመንት አዲስ አበባ ከተማ መሬት ማናጅመንት አካባቢ የሚሰሩ መሐንዲሶች፣ ባለሙያዎች መቼም የሚያገለግሉት ህዝብ ነው፣ እኛ የምናገለግለው ህዝብ ነው፣ እነሱ የሚያገለግሉት ህዝብ ነውና ሁሉም ያልፋን፣ ሁሉም ይጠፋል። ከመልካም ሽቱ መልካም ስም ይሻላል ይላልና ጠቢቡ ሶሎሞን። እንደየአቅማችን ስራ ሰርተን ታሪክ አስቀምጠን ማለፍ ስላለብን እንዲያው ይህንን ሳይት ፕላን ሰርተናል። ሳይት ፕላን ተሰርቷን የተሰራም አለ፣ በመሰራይትም ላይ ያለ ነገር አለና ሁላችንም በተቻለ መጠን እንደ እግዚአብሔር በጎ ፈቃድ እረርተውና አግዘውን በአጭር ጊዜ ይህንን ቦታ ቢፈቀድልን እኛ ምናልባት ያልሆነ ስራ መስራት አንፈልግም። በቤተ ክርስቲያን ዙሪያ መጠጥ ያልሆነ ነገር መክፈት ሳይሆን ቤተ ክርስቲያኗ በብዙ መልኩ አሁን እየተቸገረች ነው ያለችው። የአብነት ትምህርት ቤቶች ፈልሰው ምንጫቸው ደርቆ ከገጠር አካባቢ ያሉት የሚለብሱት የሚበሉት ስለሌላቸው ወደ ከተማ እየመጡ ነገ ከነገ በኋላ ቤተ ክርስቲያኗ የሚረከባት የለምና ይቺ ቤተ ክርስቲያን ደግሞ የሀገራችን ጠቅላይ ሚኒስቴር በሚዲያ እንደተናገሩት ይቺ ኦርቶዶክስ እምነት ቤተ ክርስቲያን ሀገር ነች ብለዋልና ለሀገር ታሪክን ያበረከተች ብራና ወጥራ ብር ቀርጻ ለሀገር ብዙ አስተዋጽኦ ያደረገች ቤተ ክርስቲያን እንዲሁ ትውልዱ ሲጠፋ ማየት ስለማትፈልግ ይሄ ቦታ ተካቶልን አብነት ትምህርት ቤቶች እንዲከፈቱ እንፈልጋለን። የድጓ መምህራን፣ የአቋቋም መምህራን፣ የቅኔ መምህራን፣ የቅዳሴ መምህራን፣ የብሉይና የሐዲስ እንደዚሁም ሌሎች ትምህርት ቤቶች ህንፃዎችን ሰርተን ከአካባቢው ከከተማው ከአስፋልቱ ጋር ሊሄድ የሚችል ነገር የተሻለ ነገር ሰርተን አብነት ትምህርት ቤቶች ቢከፈቱ ትውልዱ ቴዎሎጂ ቢከፈት ወጣቱም ሴቱም ወንዱም ሁሉም እየተከፈተ በዚሁ ቢማር በቤተ ክርስቲያን ቢያልፍ በሃይማኖት አባቶች በኩል ወጣቱ ይሰማል፣ ህፃናቱ ይሰማሉ፣ እናት አባቶች ይሰማሉና ይህንን አገሩ የሁላችንም እንደመሆኗ መጠን የመቼስ የምንጓሰው አገርና ነፍስ የለንም ይላሉ አባቶች። እንዲያው እዚህ ቦታ ላይ ያሉ ባለስልጣናት በተቻለ መጠን ይህን ቦታ ሰጥተውን በአጭር ጊዜ አካተውልን እኛም በገባነው ቃል መሰረት ህዝቡን ይዘን አገልጋዮቹን ይዘን እንደ እግዚአብሔር በጎ ፈቃድ ህንፃዎችን ሰርተን የአብነት ትምህርት ቤቶችን ከፍተን አብረን ተባብረን ተደጋግፈን እነሱ የሚያገለግሉት ህዝብ ነው፣ እኛ የምናገለግለው ህዝብ ነው እና ይሄ ደግሞ ለአቶ ከሌ፣ ለቄስ ከሌ፣ ለመርጌታ ከሌ፣ ለወይዘሩት ከሌ አይደለም፣ ይሄ ለህዝብ ነው መገልገያውና ይህንን ነገር እንዲያው አስምረው ቶሎ በአጭር ቀን መፍትሄ እንደሚሰጡ እናምናለን። ከዚህ በፊት መፍትሄ አግኝተናን አሁንም እንደሚሰጡ እናምናለን። በደብሩ ተገኝተው በአውደ ምህረት ታሪኩን የተከታተሉት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልም በአውደ ምህረት የተሰማቸውን ገልጸው ለምእመናን ትምህርተ ወንጌል ሰጥተዋል። ይሄ አይን ቦታ ነው። ክብር ምስጋና ለመድኃኔዓለም ይሁን፣ እግዚአብሔርን አመስግኑ። ይሄ አይን ቦታ፣ ይሄ ትልቅ ዳግማዊ ቁልቢ የሚሆን ቦታ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ልዩ ቦታ ነው እና በቅርብ ቀን ሊያድግ ሊለወጥ የሚችል ትልቅ ቦታ ነው። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዲህ ይላል፣ ይሄ ቦታ እግዚአብሔር ያዘጋጀው ቦታ ነው፣ በመንደር መካከል በልዩ ሁኔታ የተመረጠ። ለዚህ ነው እስራቱም ፈተናውም ሁሉ የበዛባችሁ።
በደህና ጊዜማ በመቹ ጊዜማ ሁሉ ይመጣል ችግር የለም ሁሉ ጻድቅ በጊዜ ርቱ ነው በመቹ ጊዜ ሁሉ ጻድቅ ነው ችግር የለም በመከራ ግን የሚገኘው ጥቂት ነው በመከራ ግን ተቋቁሞ እቺን መመስረት ትልቅ ነገር ነው እግዚአብሔር የተመሰገነ ይሁን ቤተክርስቲያን የሚባለው ሶስት ነው መጀመሪያ መሰራት ያለበት የሰው አእምሮን ለሰው አእምሮ መስሪያ ደግሞ ይበቃል ይሄ ቤተክርስቲያን ክብር ምስጋና ለመድኃኒዓለም ይሁን ይበቃል እኛ ልንሰራበት ያስፈልጋል እኛ ልንሰራበት እኛ ልንታነጽበት ያስፈልጋል እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል ስለዚህ የመጀመሪያው ህንጻ ሰው ነው ይሄ እነዚህ ዙሪያውን የቆሙ ብዙ ህንጻዎች አሉ እነዚህ ሳይሆኑ የሚማሩበት በዚህ ውስጥ የሚኖሩ ሰዎች መማር አለባቸው በዚህ ውስጥ የሚኖሩ ሰዎች መለወጥ አለባቸው በዚህ ውስጥ የሚኖሩ ሰዎች መታነጽ አለባቸው አዎ ይሄ ሊሰራበት ደግሞ ቀድሞ እግዚአብሔር አስቧል ክብር ምስጋና ለመድኃኒዓለም ወስኖም ቤተክርስቲያኑን አቁሞታል ደብሩ ያቀዳቸውን የልማት ስራዎች የጠየቀው የመሬት ይካተትልን ጉዳይ ሲጠናቀቅ የሚጀመር ሲሆን ለጊዜው ግን የሰውን አእምሮ በትምህርት ወንጌል ለማንቃት አስፈላጊ ጥያቄ ቀርቧል ሙንታርው የለንም እግዚአብሔር ይመስገን የግሪክ ልብስ አለን ለሊቃውንቱ ካባለን ነው የቅድሳት ከብዙ በጥቂቱ ተማልቷን ማለት ይቻላል ነገር ግን እኛ ከምንም በላይ አገልግሎት ምን ፈልገው ወንጀል ነው ህዝቡ መማር አለበት እኛ መማር አለብን ማወቅ አለብንና ካልተማሩ ያውቁ ካላወቁ አይጸርቁ ነውና ነገር ግን ደግሞ ለጉባኤ ጥሩ ጥሩ መምራን ጥሩ ጥሩ ዘማሪያን ለመጋበዝ ሙንታር ወሰለለለን የቅዱስ ገብርኤልን ታሪክ ተናግረን ዘርዝረን ባናውቀውም በነገሮች ሁሉ ቀዳሚ ነው ፈጣን ነው መጋቢ ሐዲስ ይሉታል የእግዚአብሔርን ሰው መሆን የተናገረ አዳምና ሔዋን ቀድሞ ተፈርዶባቸው በምድረ ፋይድ መከራ ሲያዩ ይረዳቸው ያግዛቸው ያጽናናቸው የነበረ ለነ ኤልሳቤጥ ለነ ዘካርያስ በእርጅና ወራት ልጅ እንደሚወልዱ የተናገረ በነገሮች ሁሉ ዛሬ እኛ ባለንበት ዘመን ክርስቲያኖችን የሚረዳ የሚያግዝ ታላቅ መልአክ ቅዱስ ገብርኤል ስለሆነ በባለስልጣኑም ላይ ያደረ ያራራ በኮሚቴውም ላይ ያደረ ያገዘ ያበረታታ በእንዲህ አይነት መልኩ የነን መልካም የሆነ ቦታ አዘጋጅቶ ይዟል እንግዲህ እንደ ጅማሬ ተጀመረ እንጂ ወደፊት ብዙ የሚጠብቀን ነገር አለ ሁላችንም እንደያቅማችን ሰርተን እንድናልፍ ታሪክ አሻራ አስቀምጠን እንድናልፍ በቤተክርስቲያናችን ስመልክቴን አስተላልፋለሁ የደብሩ አስተዳዳሪ ባቀረቡት ጥያቄ መሰረት ለሞንታርቦ መግዣ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የዋጋውን 60% በራሳቸው የሚያበረክቱ መሆኑን ገልጸው 40% ምእመናንን አስተዋጽኦ በማበረከት ይሳተፉ ዘንድ ማስተባበሩን ጀምረዋል የቱሉ ዲምቱ ደብረማዊ ቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተክርስቲያን ለሚያከናውናቸው የተለያዩ ተግባራት በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1038922672 ለቱሉ ዲምቱ ደብረማዊ ቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተክርስቲያን በሚል ድጋፍ ማድረግ ይቻላል። ወምድህኒ ትገብር ባዚጋ በጃጅ ወምድህኒ ትገብር ባዚጋ ተአጽባ በደመ ክርስቶስ ተአጽባ በደመ ክርስቶስ ተአጽባ በደመ ክርስቶስ ተአጽባ በደመ ክርስቶስ እግዚአብሔር አምላካችን ስለሁሉም ነገር ስሙ የተመሰገነ ይሁን አገልግሎታችን ይቀበልልን ህዝባችን ቤተክርስቲያናችን ይጠብቅልን በሀገራችን ግራ የሚያጋቡትን በገንዘብ እየተገዙ በህዝብ ላይ በቤተክርስቲያን ላይ በአማኞች ላይ ልዩ ልዩ ግፍ የሚፈጽሙትን ቤተክርስቲያን ትጥፋትን ልቦና ሰጥቶ ወደ እናት ቤተክርስቲያን ይመልስልን ህፃናቱን በጥበብ በእውቀት ያሳድግልን
ወጣቶችን በቤተ ክርስቲያን ያቆይልን አረጋውያንን መካሪዎቻችን አሳራቂዎቻችን ስለሆኑ ጧሪ ቀባሪ አዘጋጅቶ ያቆይልን ያሰባሰበችን ያገናኘችን ቤተ ክርስቲያናችንና መድኃኔዓለም ክርስቶስ ቤተ ክርስቲያናችን ይጠብቅልን በሰላም ያሳደረ በሰላም ያውለን ከሰንበተ ክርስቲያን ረድኤት በረከት ያሳትፈን አባታችን ሆይ አርስቲከ አምላክነ ደደ ገብሮ መርከመያርክም እግዚአብሔር ይባርከነ ወይስ አለነ ኦ እግዚኦ አድን ሕዝበከ ወባርክ ርስተከ ራእዮሙ አሉ እስከ ለዓለም ኦ እግዚኦ አድን ሕዝበከ ወባርክ ርስተከ ራእዮሙ አሉ እስከ ለዓለም አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ እስከ ዘላለሙ ጠብቃቸው ከፍ ከፍ ማድርጋቸው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ይዋጃት የዛሚውን ከቅድስት ቤተ ክርስቲያን ጠብቃት ለነገስታትና ለመኳንን ንጹህ ለሆነ ህዝብ ማደሪያ ተወዘት ብለ የጠራት በዚህ ቅድስት ቤተ ክርስቲያን መታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ ቅዱስ ስጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ስጋ መለኮት ስለሚባል ስጋ አሸናፊ እግዚአብሔር ልጅ በድንጋሌ ስጋ በድንጋሌና ህተምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣው የሚጠብቃችሁ ለዘላለሙ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰሪ ንስሐን የሚቀበል ኃጢአትን የሚያስተሰሪ ይቅር ባይል አባቶቻችን ለቅዱሳን ሐዋርያት የማሰር የመፍታት ስልጣነ ክህነትን የሰጣቸው ከልጅነት እስካሁን የሰራችሁትን ኃጢአታችሁና በደላችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ማህበረ ምእመናን ወምእመናት ሁላችሁም በየክርስትና ስማችሁ ከኃጢአት መሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም በደላችን አስወግዶ ለመንግሥተ ሰማያት የበቃን የተዘጋጀን ንስሐ የገባን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን ወይንተ እግዝእትነ ማርያም እንበል። ከማሁ የእግዚአብሔር አብ ጸጋ የእግዚአብሔር ወልድ ፍቅር የእግዚአብሔር መንፈስ ቅዱስ አንድነት የታላቁ መልአክ የቅዱስ ገብርኤል ጠባቂነት የአባታችን የአቡነ ተክለ ሃይማኖት ምልጃና በረከት የእናታችን ድንግል ማርያም አማላጅነት አይለየን። መንፈስ ቅዱስ የሚያውቀውን ሰይጣን የደበቀውን አውቀን ተዳፍረን ሳናውቅ ተሳስተን ከልጅነት እስከዚህ ታስ የበደልነውን ኃጢአታችን ይቅር ይበለን ከኃጢአት ማሰሪያ እግዚአብሔር ይፍታ። ሀመል ማለ ወርቅ ደብረ መዊ ሀመል ማለ ወርቅ ሀመል ማለ ወርቅ ደብረ መዊ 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 ሀመል ማለ ወርቅ ሀመል ማለ ወርቅ ደብረ መዊ ሀመል ማለ ደብረ መዊ ሀመል ማለ ወርቅ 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 ሀመል ማለ ወርቅ ደብረ ሀመል ማለ ወርቅ ደብረ መዊ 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 ሀመል ማለ ወርቅ
የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።